ምጤና ጤና ይስትልኝ ውድ የስድስተኛ ክፍል ተማሪዎች ይህ እንግዲህ ክፍል ሶስት እና የመጨረሻው የፋይናል ፈተና ሞዴል ወይም ማምሳያ ማለት ነው እንደሚከተለው ይሆናል በዚህ መልኩ ቢቀርብ እንግዲህ ማስላት ነው የመጀመሪያው ማስላት ነው አንድ አራተኛ እና ሶስት ስምንተኛ ሲደመር ይሄን እንግዲህ ምን ብለናል አንድ አራተኛ ዜጋ ቆጣሪው ተመሳሳይ ለማድረግ ይችን አራትን ወደ ስምንት ብንቀይራት ስለዚህ በሁለት ብናበዛት ማለት ነው ሁለት ሁለተኛ ይሆናል በዚህ መሰረት ይህን ይመስላል ያው መጨረሻ ላይ ከበድ ከበድ የሚሉትን መጨረሻ ላይ መልሱን አስቀምጫለሁ እናንተ እንግዲህ የራሳችሁን ሙከራ ከሞከራችሁ በኋላ ነው መጨረሻ ላይ ሄዳችሁ መልሶቹ ነው የምታዩት እዚህም ለማብራራት የሞከርኩት አለን ማብራራት እና ዜሮ ነጥብ ስድስት እንደዚህ እና ክፍል ፋይ በዚህ መልኩ ቢቀርብ ስድስት አስረኛ ብሎ ወደ ክፍል ፋይ መቀየር የሶስት ሁለተኛ ስለዚህችን ሁለትን ግርታ ሶስት ሁለተኛን በመቀይ ወደ አስር ለመቀየር በአምስት አምስተኛ ብዝጫታለ ይህን ይመስላል እዚህ ጋር ደግሞ ድብልቅ ቁጥር አለች እንድብልቅ ቁጥር እንግዲህ መቀየር ይኖርብናል አራት ሲባዛ በአንድ ሲደመር ሶስት ሰባት አራተኛ ይሆናል ማለት ነው ይህን ሳጥኑን ቦታ ሀብ እየዋለው እኩል ይሆናል ሁለት በዚህ መከሰራት እዚህ ጋር ተሰርተዋልና ቀጣዩ የሚሆነው ደግሞ የሚከተሉትን በሳይንሳዊ አጻጻፍ ሲጻፍ ነው ወይም ሲገለጽ ምን ይመስላል ነው የሚለው ይህን ቁጥር ይመስላል እና በአጭሩ ይህን እታች ጋር አስቀምጫለው ግን ምን እናደርጋለን በሳይንሳዊ አጻጻፍ ሲጻፍ እንግዲህ በአንድ በአስር መካከል እንዲሆኑ አድርገን ነው ቁጥሮቹን የምንጽፈው አንድ አንድን ይጨምራል አስርን ግን አይጨምረን ብለናል እና ይህን ለማሰብ እንግዲህ ነጥብ ከዚህ መታ እዚህ ውስጥ መግባት አለባት አምስት ነጥብ ስድስት ሲባዛ በአስር ከዚያ በኋላ ስንት ጊዜ ዘለለች አንድ ሁለት ሶስት አራት አምስት ስድስት ሰባት ጊዜ ዘለለች አንድ ሰባት ይሆናል ማለት ነው በዚህ መሰረት እዚህም ጋር ሰባት ነጥብ አራት መካከል ትሆናለች ስንት ጃምፕ እንዳደረገች መቁጠር ነው እዚህ ደግሞ ዘጠኝና አራት መካከል ላይ ትሆናለች ነጥቧ ግን ስንት ጊዜ ነው የምትዘለው እዚሽ ጋር ያለችው ልብ አድርጎ የዚሽ ነጥቧ አንድ ሁለት ጊዜ ነው የምትዘለው ማለት ነው ዘጠኝ ነጥብ አራት ስድስት ይሆናል ማለት ነው 946 ከዚህ በኋላ ያለውን እንተዋለን ማለት ነው ስንት ይሆናል ከዚያ ሲባዛ በ10 ርቢ 2 የ36 የሚለው ደግሞ እዚያ ብለን ሲባዛ በ ይሆናል ማለት ነው የሚከተሉትን በመደበኛ ቁጥር ጻፉ ነው እንግዲህ እዚህ እንደምናየው ነጥቧ ያለችው እዚህ ርቢ ስድስት ነው ያለችው ስድስት ጊዜ መዝለል አለባት ማለት ነው አንድ ሁለት ሁለት ጊዜ ስዘል ስንት ይቀረናል ማለት ነው አራት ይቀረናል ከዚህ በኋላ አራት ዜሮ እንጨምራለን ማለት ነው እዚህ ጋር ስንመጣ አራት ጊዜ እንድትዘል ያለን አንድ ሁለት ሁለት ጊዜ ዘለለች ስንት ቀረን ሁለት ቀረን ሁለት ዜሮዎችን እንጨምራለን ማለት ነው በመቀጠል ምንድነው የሚለው ከስድስት ስምንተኛ ላይ አንድ አራተኛ ብንደምር ድምሩ አንድ ነው የሚለውን የእኩልነት አረፍተ ነገር ሲገለጽ እስኪ እናንተ ሞክሩና ታሽጋ አለመፍትን የሚከተሉትን መፍትሄ የፈልጉ ይህን እናንተ እንድትፈልጉ ትችዋለሁ መልሱ ላይ ኖር ይችላል ታሽጋ ቀላሎች ናቸው ከሚከተሉት ተመጣጣኝ የሆነ የትኛው ተመጣጣኝ የሆነው ማለት እንግዲህ ለምሳሌ የዚህ ጋር ብናይ አሁን ስድስት የሚላል ይህን ስንሰራ የሆን ዋጋ ስንፈልግ ከዚህ ጋር አንድ አይነት ይሆን ይሆን እና ይችን 12 ደ ወደ ስናመጣ ሲቀነስ 12 ማለት ነው ወኩል ይሆናል ስድስት ይሄና ተመጣጣኝ ናቸው ማለት ነው እዚህ ጋር ስንመጣስ ሲቀነስ አስር የምትለው አንድ ጠፋ ሲደመር አስር በዚህም በኩል ሲደመር አስር ስለዚህ የዋጋ ሰላሳ ይሆናል እስካሁን ናቸው ተመጣጣኝ ናቸው እሺ ወሲቀነስ የሚለው ወኩል ይሆናል ብንል ተመጣጣኝ ሁሉም ተመጣጣኝ ሆነዋል ማለት ነው መልሳችን ሁሉም ይሆናል ማለት ነው ሁሉም የሚል ምርጫ መኖር አለበት ያው ሁሉም ይሆናል እሺ በያለ እኩልነት በያለ እኩልነት ያለ እኩልነት አረፍተ ነገ ሲገለጽ ወይም ግለጹ ነው የዘጠኝና የአስራ ሁለት ድምር ከሀያ የበለጠ ነው እሺ ሲገለጽ ታች ያስቀምጨዋለው እሺ ከአንድ ያልታወቀ ቁጥር ላይ አርባ ዘጠኝ ብንደምር ድምሩ ሀምሳ ስድስት አያንስም እዚሽ ጋር ትንሽ ማለት እፈልጋለሁ ይው ልብ በላችሁ አድምጡኝ ከአንድ ያልታወቀ ቁጥር ላይ 49 ብንደምር ድምሩ ከ56 ይበልጣል ቢባል ይበልጣል ብለን እናስቀምጣለን ማለት ነው አያንስም ካለ ግን ይበልጣል ወይንም እኩል ይሆናል አያንስም ማለት እኩልም ሊሆኑ ይችላሉ ማለት ነው እና ወይም እኩል ይሆናል ተብሎ ይጻፋል ማለት ነው ይበልጣል ከሆነ ይበልጣል ብቻ አያንስም የሚለው ግን እኩልም ሊሆኑ ይችላሉ የሚለውን ትርጓሚ ይወስዳል መፍትሄ ፈልጉ ነው ለዚህ እነዚህ መፍትሄ መፈለግ ነው ለእናንተ ተዋለው እንግዲህ ተመጣጣኝ የሆነውን ለዩ እዚህም ጋር ልክ እንደሰራ ነው ተመጣጣኝ የሆነ የትኛው ነው እሺ ይሄችን ወደ ስናመጣት ስንት ትሆናለች ሰላ አራት ይህና ተመጣጣኝ ሆነዋል እዚህ ጋር ስንመጣችን ስድስት ወደ ስናመጣት ሲቀነስ ስድስት ወይ ይበልጣል ከሶስት ማለት ነው ወይ ይበልጣል ከሶስት እዚ ደግሞ ሶስት ይበልጣል ከ እነዚህ ተመጣጣኝ አይደሉም እዚህ ስንመጣ ይህ ተመጣጣኝ ናቸው ስለዚህ ሀናሀመር ውሃ ይላል መልሳችን እንግዲህ ሀናሀመር ውሃ ሁኑ እናገኘዋለን እሺ ቀጣይ የምናየው ደግሞ ከሚከተሉት አረፍተ ነገር ውስጥ ወስ ይደመር ሶስት ያንሳል ወይንም እኩል የሆነን ለ ሁለት የሚለውን ያለ እኩልነት አረፍ ነገር የሚወክል የትኛው ነው ይላል አበበ ሶስት ብርቱካኖች አሉት አበበ እና ከማል ደግሞ በአንድ ላይ የሚኖራቸው ብርቱካን ብዛት 12 ነው አ ያረፍተ ነገር እንግዲህ አሁን ወ ይበልጣል ሶስት ያንሳል ወይም እኩል ይሆን ወ ሲደመር ሶስት ያንሳል ወይም እኩል ይሆን ከ እንግዲህ የዋጋ ስንት መሆን አለበት ማለት ነው እዚህ ጋር ያንሳል ወይም እኩል ይሆናል ስላለ የዋጋ ዘጠኝ እና ከዘጠኝ ያነሰ ማለት ነው እና ከዘጠኝ ያነሰ መሆን አለበት አሁን አበበ ሶስት ብርቱካኖች አሉት እሺ ሶስት አሉት አበበ እና ከማል በአንድ ላይ የሚኖራቸው ደግሞ ብርቱካን ሲባዙ አስራ ነው ስለዚህ ይሄ ትክክል ሊሆን ይችላል ማለት ነው ይሄ ትክክል ነው አስራ ሁለቱ መሆን ስለሚል ጀሚላ በአንድ ባዛር ድርጅቷን ወክላ የተዘጋጁ ልብሶችን ለመሸጥ ቦታ ይዛለች ጀሚላ ሶስት የተዘጋጁ ልብሶችን ሸጣለች ነገር ግን በድርጅቱ የቀረበውን ሽልማት ለማሸነፍ ቢያንስ አስራ የተዘጋጁ ልብሶችን መሸጥ አለባት እና ለማሸነፍ ሶስት ሸጣለች ነገር ግን በድርጅቱ የቀረውን ሽልማት ለማሸነፍ ቢያንስ 12 የተዘጋጁ ልብሶችን መሸጥ አለባት ቢያንስ 12 መሸጥ አለባት ማለት እንግዲህ ምን ማለት ነው ከሶስት ጋር በድርጅቱ የቀረበውን ሽልማት ለማሸነፍ ቢያንስ 12 የተዘጋጁ ልብሶችን መሸጥ አለባት ማለት የበለጠም ሊሆን ይችላል ማለት ነው ይሄ አይሆንም ቢያንስ የምትለዋ ነገር ቢያንስ ማለት እንግዲህ ከዚያም የበለጠ የመሸጥ አቅም ካላት ብትሸጥ ይጠበቅባታል ማለት ነው ሶ አይሆንም ማለት ነው እሺ በላይነሽ ሁለት አሻንጉሊቶች አሏት እርሷና ወንድሟ ደግሞ ከአስራ ሁለት ያላነሱ ያወላችሁ እዚጋ እሷ ስንት አሻንጉሊቶች አላት ሁለት እርሷና ወንድሟ ደግሞ ከ ሁለት ያላነሱ ማለት 13ም 14ም 15 ሊሆን ይችላል ማለት ነው ያላት ይሄን ሁለት ስለዚህ እንደገና ሰንደምር ደግሞ ሰው ይሄም ገደብ የለውም ከ በላይ ሊሆን ይችላል እዚጋ ግን ምን የተጠበቀው ግን ወና ሶስት ሲደመሩ ወይ 12 ነው ወይ 12 በታች ነውና እነዚህ ቃላት እንደሚበልጥ ያሳዩናል ማለት የለን ምን ቢያንስ የሚለው ነገር ብዙም ልትሸጥም ይሆናል ማለት ነውና እና መልስ ይሆናል ማለት ነው መልሳችን መናሰ የአንድ ክትትል ተከታታይ ክትትል ማለት እንግዲህ በአማረኛው መነጠላ ሰረሰ ማለት ነው መሰ ወይም በእንግሊዝኛው ወደፊት ሰባተኛ ክፍል እንግዲህ ኤክስ ኮማ ዋይ ማለት ነው ሁሉ ጊዜ ኤክስ ኮማ ዋይ የመጀመሪያው የኤክስ ዋጋ ነው ቀጣዩ ደግሞ የዋይ ዋጋ ነው በዚህ በአማረኛችን ስንመጣ መነጠላ አሰረሰ ማለት እንደማለት ነው ያላቸው ዝምድና ኤረቱ ወደ ነው ኤረቱ ነው ማለት ነው እንግዲህ ኤረቱ ማለት መኩል ይሆናል ጠ ያልኩት መጣኛችን ቢሆን ነው እንግዲህ ሲባዛ በአንድ ሰኛ መናሰ ምንድ ነው ናቸው አደለ ኤረቱ ስለሆኑ መኩል ይሆናል ጠ የሰጠውት ዋጋ ነው ሀም ትሉ ትችላላቸው ኬም ልትሉ ትችላላቸው ፐም ልትሉ ትችላ እሱ እንዳሻችው ዞሮ ዞሮ መጣኛችን ነው ሲባዛ በአንድ ሰኛ የረቱ ወደ ረኝነት ስላላቸው ይህን ይመስላል አረፍተ ነገሩ ስንገጠው የመዋጋ አስር ቢሆን የመዋጋ አስር ቢሆን እሺ ለመብ ቦታ ላይ ዚጋ አስር ብናደርግ የሰዋጋ ደግሞ ስድስት ይሆናል ሰዋጋ ላይ ዚህ ስድስት ብናደርግ ባጭሩ መጣኛችን ስንት ሆነ ማለት ነው መጣኝ ማለት እንግዲህ መሲባዛበሰ በሰ ነው ጠቅ ወይም መጣኝ ስንት ይሆናል አስር ሲባዛ በስድስት በኢርቱ ወደ ጊዜ በማብዛት ነው አደለ በውይይታችን ጊዜ ኢርቱ ወደረኛ ረኛ ናቸው እና በማብዛት ነው ስልሳ ሆነ ማለት ነው የመጣኛቸው ዋጋ በርቱ ወደ ሲሆን ደግሞ በማካፈል ነው ብለን ነበር እና መጣኛችን ስልሳ ሆኗል በዚህ ዝምድና መሰረት ከሚከተሉት ውስጥ የዝምድናው አባል ያልሆነ ተከታታይ ጥንዶች የትኞቹ ናቸው አሁን ልብ አድርጉ ሁለቱ ሲባዙ ስንት መጥተዋል አይደል ስልሳ ከእነዚህ ውስጥ እንግዲህ የመጀመሪያው የመዋጋ የሁለተኛው ዋጋ ቢሆን ሁለት ሲባዛ በአምስት ስልሳ አይሆንም ይህ አስራ አምስት ሲባዛ በአራት ስልሳ ይሄ ይሆናል ሀያ አምስት ሲባዛ በሁለት ነጥብ አምስት ስልሳ ይሆናል እና መልሳችን የማይሆነው ነው ሀ አይሆንም ማለት ነው ቅድም ያልኳቸው መልሶች ዜጋ አሉ እንግዲህ ተማሪዎች መልካም የመጀመሪያ ሴሚስተር ፈተና እንዲሆንላችሁ እየተመኘሁ መምህር ሞሐመድ ነኝ ይህንን ቻናል በሰብስክራይብ በማድረግ አስተያየት በመስጠትና በማበረታታት እናንተን በመበርታት ለቆየነው ቆይታ እጅግ እያመሰገንኩ መልካም የፋይናል ፈተና እንዲሆንላችሁ እየተመኘሁ ወላዮቻችሁንም ይህን እድል ስላመቻችሁ እያመሰገንኩ እናንተም ይህን ጥን ጠንክራችሁ እንድታነቡና ውጤት እንድታመጡ እየተመኝ ሆኝ የዛሬውን እሰናበታለሁ ነገር ግን ሰብስክራይብ ላይክ ሸር ያደረጋችሁን በሙሉ ከማመሰገንኩ በኋላ ያላደረጋችሁ ግን እያደረጋችሁ እንድታበረታችሁ እንድትበረታቱም ጠይቃለሁ ቻውቻው።